achievement of economic and cultural integration. Today, we present this award to the following outstanding individuals. Firstly, to Ethio Telecom from the Federal Democratic Republic of Ethiopia, the Chief Executive Officer, Andualem Admassie Abate. Socrates Committee and the Business Assembly, but I like category. No, Ethio Telecom nominated the United European Award Lino, Leloch by Science Michelon Professor Ochalu, the Political Michelon Political Michalu, the Business Michelon Malu, Tennis Munu, Interpreter Michelon Fitalayu, category Chal, Nalbat website like Gertel Tachilanda, Zaust Erasacho, Procedure Ochalacho, Process Ochalacho, with Amnest Stage of Nalacho, Majamara Research in America. Achieve the rogue, successful no mibalu, Kuban Yach in the man nacho, successful mibalu political in the man nacho, successful mibalu scientist in the man nacho, Emilon, research out Kadarobu Bohala, Kale Bill below, it was an nominated Aragalu, Naza nominated the rogue, applying the argument, Bazamaserat, Gazia Socrates Committee, Kuchabo, Imaram Ramad, Yigamakamal, Bazamaserat, Usani Satan, Bazosan Maserat, Binyam, Ethio Telecom. Best contributor, integration of the Yafatan and Befitsin Shellamashka quality at Shellam Natural, the best operator at Shellam Natural, with the United European Quality Award Gas and Meta, but a certain batch of presence which in my own. Kandimetom Hayamet Belai, Edemialum, the Kedemom, the Ethiopia Telecommunication Corporation, Izarium, Ethio Telecom. Ethiopia, Yemengist, Messrara Tari Garam, Messalem Sayone, Edemindalum, Itamanam. Ethio Telecom, Gizuf Mengista, Yagalgruta Gravita Quamnum. GCMM Intelligence, Bout of Yurushasram's Rasset Dist Report, Messrat. Ethio Telecom, Balamak F. Dereja, Salasas Mentanya Derejala Mikin, Gizuf, Tequamnum. Kafrika Degmum, Kanigeria, Yetelecom Kubani Yakatlo, Boletinya Derejala Mikin, Gizuf, Kubani Yaslamonu, Tanagual. Ethio Telecom, one Nasras for Samin, Ato Andualem Admassie Abate, London, Halamak of Bohone, Yeshilmat Madreklai, Masrabitato Tamarach Bamunu, Bezim Madreklai, Lemaget Bamatu Betagatami, Haginton, and Nagaranachon. Betelem, Betupiam, Telecom Masfafat, Srauch gets a touching in Midasu, Ethio Telecom, Halamak of Ye Telecom Zerf, Hagar Glutsch Akarat Gar, Yalu Greenet, Ethio Telecom Be Shifan, Bawagana, Betrat, Yale Betterejam. ህብረተሰቡን በቴሌኮም ዘርፍ የሚያቀርቡ ቅሬታዎች ከማስፋፋት አገልግሎት ጋር እንዴት ይታያል የሚሉና የቴሌኮም ዘርፍ ለግሉ ባለሀብት በሩ ሊከፈት ይገባዋል አይገባውም በሚሉ ወገኖች መካከል ክርክሩ ያለበትን ደረጃና የነርሱን አቋም የሚያንጸባርቁ ጥያቄዎች አንስተን ተወያይተናል። Ethio Telecom, ከፍተኛ ሆነ የመንግስት መዋለ ንዋይን የጠየቁ ማስፋፊያ ስራዎችን ላለፉት አመታት አከናውኗል። ዘርፉም ከህብረተሰቡ ጋር የለት ለት እንቅስቃሴ ጋር ቀጥተኛ ግንኙነት ያለው በመሆኑ አፈጻጸሙን የመዘኑ ላካሄዳቸው የማስፋፋት ስራዎች ሁሉ ዓለም አቀፍ ተቋማት ላከናወናቸው አመርቂ ተግባሮችም እውቅና ሰጥተዋል ሽልማትም አበርክተውለታል። ባለፉት 7 ወራት ብቻ 9 የሥራ አፈጻጸም ሽልማቶችንም ተረክቧል። ያመጡ ምርጥ የቴሌኮም ኦፕሬተር ያመጡ ዋና ሥራ አስፈጻሚ ለሰው ኃይል ትኩረት እየሰጠ ዋና ሥራ አስፈጻሚና ዓለም አቀፍ ቀጣይነት ያለው የሥራ አሰራር የተገበረ ተቋም በሚል በ2015 በተካሄደ የሽልማት ውድድር ላይ አሸናፊ ሆኗል።
በተመሳሳይም በፓሪስ ተግሎባል ትሬድ ሊደርስ ክለብ 2015 ዓለም አቀፍ የአውሮፓ የጥራት አሸናፊ በመሆንም ተሸልሟል። ከትናንት በስቲያ ደግሞ በለንደን በዩሮፒያን ቢዝነስ አሰምብሊም የኢትዮጵያ ቴሌኮም 2016 ምርጥ አቺቨር በመሆንም ሽልማቱን ተረክቧል። አክቹሊ የሽልማት ለኢትዮ ቴሌኮም አዲስ አይደለም። በዚህ 6-7 ወር ውስጥ ምናልባት በኢቨንት ደረጃ ካየነው 3ኛ ነው። አዋርድ ደረጃ ካየነው ደግሞ 6ኛ ነው። የመጀመሪያው የኢንተርናሽናል ዩሮፒያን ኳሊቲ አዋርድ ፓሪስ ላይ ነው የወሰነው ዲሴምበር ውስጥ። ከዛ በመቀጠል ደግሞ ሞሪሸስ ውስጥ 4 አዋርዶችን ወስደናል። አንደኛው የቤስት ኦፕሬተር ኢን አፍሪካ ቤስት ኦፕሬተር የአፍሪካ ቤስት ኦፕሬተር ተብሎ አንዱ የተመረጠበት ነው። ሌላ ተያያዥነት ያላቸው ከማኔጅመንት ጋር የቤስት ሲኦ ቤስት ኤችአር ኦሪየንትድ ሰስተነብል በሚሉ ወደ 4 ተጨማሪ አዋርዶች ተሰጥተውናል። የዛሬው ግን እዚህ ጋር በተለያዩ ሽልማቶችን የሚያዘጋጅ ተቋም ነው። የተለያየ ሪኮግኒሽን የሚሰጥ ነው። ይሄ የሶክራተስ ኮሚቴ አለ። የቢዝነስ አሰምብሊው በተለያየ ካታጎሪ ነው። ኢትዮ ቴሌኮም ኖሚኔት የተደረገበት በዩናይትድ ዩሮፒያን አዋርድ ላይ ነው። ሌሎች በሳይንስ የሚሸለሙ ፕሮፌሰሮች አሉ። በፖለቲካ የሚሸለሙ ፖለቲከኞች አሉ። በቢዝነስ የሚሸለሙ አሉ። ትንንሽ የሚሆኑ ኢንተርፕረነሮች የሚሸለፉ የተለያዩ ካታጎሪዎች አሉ። ምናልባት ዌብሳይቱ ላይ ገብተህ ልታዩ ትችላለህ። እዛ ውስጥ የራሳቸው ፕሮሲጀሮች አሏቸው፣ ፕሮሰሶች አሏቸው። ወደ 5 ስቴጆች ነው ያሏቸው። መጀመሪያ ሪሰርች ነው የሚያደርጉት። አቺቭ ያደረጉ ሰክሰስፉል ነው የሚባሉት ኩባንያዎች እነማን ናቸው፣ ሰክሰስፉል የሚባሉ ፖለቲከኞች እነማን ናቸው፣ ሰክሰስፉል የሚባሉ ሳይንቲስቶች እነማን ናቸው የሚለውን ሪሰርች አውት ካደረጉ በኋላ ከሌ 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 ቢል ብለው የተወሰነ ኖሚኔት ያደርጋሉ። እነዛ ኖሚኔት የተደረጉት አፕላይ እንዲያደርጉ ነው የሚጠይቁት። በዛ መሰረት የዚህ የሶክራተስ ኮሚቴ ቁጭ ብሎ ይመረምራል ማለት ነው፣ ይገመግማል። በዛ መሰረት ውሳኔ ይሰጣል። በዛ ውሳኔ መሰረት እኛም ኢትዮ ቴሌኮምም ቤስት ኮንትሪቢዩተር ነን። የኢንቴግሬሽኑን በተመለከተ እያፋጠነ ያለ ነው። በፊት ስንሸለማቸው ከኳሊቲ ጋር ተሸለምናቸዋሉ፣ ከቤስት ኦፕሬተር ጋር ተሸለምናቸዋሉ። ወደ ዩናይትድ ዩሮፒያን ኳሊቲ አዋርድ ጋር ስንመጣ በተሳተፍንባቸው ፕሬዘንሶችንም አይተውልናል። ለምሳሌ ያክል ትልልቅ ኮንፈረንሶችን እኔ በራሴ ደረጃ የኢኮኖሚስት ላይ እንደ ስፒከሩን የቀረብኩበት ነበረ። የወርልድ ኢንተርኔት ላይ ቻይናም ላይ እዛው እንደዚሁ ፕሬዘንት ያደረግንባቸዋሉ። የእኛ ሚኒስተሮችም የእኛ ኩባንያ ሪፕሬዘንት እያደረጉ ስለ ኩባንያችን ሪፕሬዘንት ያደረግንበትና የዓለም አቀፍ ተሳትፏችን በኢኮኖሚው ላይ ያለን ኢንቴግሬሽንም የኩባንያውን ትራንስፎርሜሽን መሰረት ተደርጎ የተሸለምነው ሽልማት ነው። 12000 ቋሚም ከ13000 በላይ ግዚያዊ በደምሩ ከ25000 በላይ ሰራተኞችን ያዘ ኢትዮ ቴሌኮም በአገር ውስጥ የሚያደርገው በቢሊዮን ዶላሮች የሚቆጠር የመዋለ ንዋይ ፍሰትና የማስፋፋት ስራ እንደተጠበቀ ሆኖ ተቋሙ ተመሳሳይ አቅም ካላቸው ዓለም አቀፍ የቴሌኮም ዘርፍ ጋር ተሞክሮችን ለመውሰድና ተቋሙም ለማዘመን እድል ያገኘበት አጋጣሚ እንዳለም አቶ አንዳለም ዋና ስራ አስፈጻሚ ገልጸዋል። አክለም ዋና ስራ አስፈጻሚው እንዳሉት ከመስራቅም ሆነ ከመራው ዓለም ጋር ቴሌኮም በኩባንያም ሆነ በስራ አመራር ረገድ ላይ ከፍተኛ የልምድ ልውውጦችን ያደረገበት ሁኔታና ግንኙነቱን የሰመረ እንደሆነ አስረድተውናል። አው መንግስት ምናልባት ይሄን ኩባንያ ስንመለከተው ልክ የቴሌኮም በዚች ምድር ላይ ሲመጣ ከሱ እድሜ ጋር የሚነጻጸር እድሜ ያለው ኩባንያ ነው። as old as the telecom industry itself almost 120 ምናምን አመት ያስቆጠረ ኩባንያ ነው። ይሄን ያክል እድሜ ያስቆጠረው ግን የመጀመሪያው ደረጃ ስንመለከት ስዊድኖች ነበሩ፣ አውሮፓዎች ነበሩ። በዛ ላይ በውስጥ አደረጃጀቱ ላይ በአሰራሩ ላይ ኢትዮ ቴሌኮም ለመጀመሪያ የኢቲሲን ማለት ነው ሲሰሩ የነበረው። ከዛ መቀጠል ግን በቬሪ ሪሰንትሊ መንግስት ትራንስፎርም እናድርግ ይህን ኩባንያ ነው። ሁለት አርጊመንት ነበር። አንደኛው ወደ ሪቮሉሽን እንሂድ ወይስ ወደ ኢቮሉሽን፣ ማለትም ኩባንያውን ጭራሹን አፍርሰን እንደገና እናቋቁመው ወይንስ ቀስ በቀስ እያል የድርጅቱን ሂደት ለውጥ እንከተል የሚለው። ሙሉ በሙሉ ኩባንያ ብዙ ከድገቱ ጋር ከሀገሪቱ ፍላጎት ጋር መንቀሳቀስ ስላልቻለ ማነቆ ስለሆነ መንግስት ምንድን ያደረገው ጭራሹን እናፍርሰውና እንደ አዲስ እናቋቁመው ነው። ይሄንን በሚደረግበት ሰዓት ላይ አንዱ ጥያቄ ይሄንን ሊያደርግ የሚችል የውስጥ አደረጃጀት አለን ነው? የውስጥ አቅም አለን ነው? የለም። በፍጥነት መሮጥ ካለብን ወርልድ ክላስ ስታንዳርድ ከሆኑ ኩባንያዎች ጋር ዲል አድርገን ኮንትራክት ማኔጅመንት እንስጥ ነው። በዚህ መሰረት ጨረታ ወጣ። ለፍራንስ ቴሌኮም ነው የተሰጠው ኦሬንጅ። ለነሱ ለሁለት አመት ተኩል ከሲኦ ፖዚሽን ጀምሮ ሌሎች የሲ ሌቭሎችን በሙሉ በነሱ ኤክስፐርቶች ተሞልቶ ወደ ወርልድ ስታንዳርድ የውስጥ አደረጃጀቱን የውስጥ አሰራሩን በቴክኖሎጂም እንዲመሩን የተደረገው። ስለዚህ ይህን ስትመለከተው አንዱ የኦሬንጅ
ኢሮፕ ውስጥ ካሉ ኩባንያ ጋር እዛ ውስጥ ገብተው ብዙ ውጤታማ ስራ ሰርተዋል። ከውስጥ አሰራራችን ብትመለከት ERP ኦራክል ነው። በፋይናንስ ጋር በኤችአር ጋር ስትመጣ በሰፕላይ ቼን ጋር ብትመጣ ኦልሞስት አውቶሜትድ ነው ኩባንያው። ፔፐርለስ ነው ስታደ እሱን ከ14000 በላይ ዶክመንቴሽን ነው ሃንዶቨር አድርገው አደንድ ኦፍ ዘ ዴይ ለኢትዮጵያኖች አስረክበው ነው ሄዱት። ከዛ ቀጥሎ ይሄን የምታየው መሃል ላይ መንግስት ያደረገው ኢንቨስትመንት ነው ማለት ነው። መጀመሪያ ግን የዛሬ 12 10 አመት ግን ወደ 1.5 ቢሊዮን ዶላር አምጥቶ ኢንቨስት ተደርጎ ወደ ትራንስፎርሜሽን የተገባው ማለትም የኢንፍራስትራክቸር ዝርጋታ እሱም በቂ አልነበረም። ከዛ ወደ ፍራንስ ቴሌኮም ነው የመጣ ነው። ከዛ ቀጥለን ደግሞ አሁን ወደ 1.6 ቢሊዮን ዶላር ኢንቨስት ተደርጎ የሀገሪቱን የቴሌኮም ማስፋፋት ፕሮግራም ወይም ቴሌኮም ኤክስፓንሽን ፕሮጀክትን የሄድበት በዚህ ውስጥ አገሪቱ በ3 ሰርክል 13 ሰርክል የተከፈለችው ቴሌኮም ሰርክል 13 ቴሌኮም ሰርክል እንደላቸው ምንድነው ለኔትወርክ ዲፕሎይመንት እንዲመች ወንዞች ተራራዎችን ሬቨል ቤዚኖችን እየታየ የተከፋፈለ ነው። ፖለቲካ ጂኦግራፊውን አያከብርም ፖለቲካ ምድር። ስለዚህ መንግስት ምንድነው በፊት የነበረው አንድ ቬንደር ነበር አንድ ቻይና ኩባንያ ZTE። ይሄ ነገር አዋጭ ስላልሆነ ማልቲ ቬንደር ማልቲ አዋርድ ምን የተከደ ሁለት የቻይና ኩባንያዎች ሲገቡ ሌላ የአውሮፓን የስዊድን ካምፓኒ ኤርክሰን ገብቷል። አሁን ግንኙነት አለን ማለት ነው እዚህ ጋር ምስቱን መለከተው። ስለዚህ እነሱ ሶስቱ ቬንደሮች ሁለት የቻይና አንድ የአውሮፓ ኩባንያ ከኛ ጋር እየሰሩ ናቸው። አሁን አጠናቀው ወደ ቀጣዩ ይሄንን ያለ ነው። ከእንግሊዝ ጋር ስንመጣ የተለያየ ኮንሰልታንሲ ስራዎችን አብረው ይሰራሉ ከኛ ጋር። አሁን በተለያየ በቢዝነስ ኮሚኒቲውን ኤምባሲ ኢትዮጵያ ውስጥ አነጋግሬ ያለው አንድ እድል ተሰጥቶኝ በኢትዮጵያ ኤምባሲ ከዚህ ከእንግሊዝ የመጡ ባለሀብቶችን በተወሰነ መልኩ እንዴት ከኛ ጋር መስራት እንዳለባቸው ምን ምን ማድረግ እንዳለባቸው የሚለውን ነገር የተወሰነ ማብራሪያ ነገለጻ ያደረግንበት ሂደት አለ። ኦፕን ነው ለአውሮፓውም ለአሜሪካውም። የኛ ኩባንያውን ስትመለከተው ማልቲናሽናል የለለ አይነት ዜጋ የለም ለመናገር ደፍራለሁ። በተለያየ መልኩ ትልልቅ ኮንትራክቶችን ያወራው ስለሆነ እንጂ ትንንሽ ስራዎችንና በኤክስፐርት ሌቭል ገሰት መጣ ብዙ የእንግሊዝ ዜጎች እኛ ኩባንያ ውስጥ ይሰራሉ። በአማካሪነት በሰብ ኮንትራክተርነት ከኛ ጋር አብረው በሂደት እየተሰራ ነው። ስለዚህ ይሄ የኢንተግሬሽኑ ስትመለከተው ኢትዮ ቴሌኮም ከሌሎች ዓለማት ጋር የማስተሳሰርና የማዋሃድ ስራው ትልቅ ሚና እየተጫወተ ነው። ያለንን አቅም እሱም እየተጠቀምንበት ነው። ስለዚህ ግንኙነቱን ዓለም አቀፋዊ ሂደቱን ትስስሩንም እየጨመረ የዚህ ሽልማት ማንዱ ምንድነው ሪጅናል ኢንተግሬሽን ጨምራችሁልናል ነው። ሪጅናል ኢንተግሬሽኑ ጥሩ ነው፣ ፕሬዘንሳችሁ ጥሩ ነው፣ ኦፕን አፕ አርጋችሁልን ከኛ ጋር ያላችሁ ሂደቱም የማስተሳሰር በኢኮኖሚ ማስተሳሰር ሂደታችሁ ጥሩ ነው የሚልም እንድምታ ያለው ነውና እንግሊዞች በዚህ ውስጥ ያሉበት ነው። ሪሊ ከዚህ የበለጠ ደግሞ አጠናክረ ነው የምንሄድበት አግባብ ይኖራል የሚል እምነት ነው ያለኝ። ኢትዮጵያም የቴሌኮሙኒኬሽን ዘርፍ ከአንድ ክፍለ ዘመን በላይ እድሜን ያስቆጠረም ተቋም ነው። ሆኖም አንዳንድ ወገኖች እንደሚሉት የቴሌኮም ዘርፍ አውንታዊ ማስፋፋት ለውጦችን ማስመዝገብ የጀመረው ግን ከቅርብ ጊዜ ወዲህ በመሆኑም ከቅርብ ጊዜያት ወዲህ ባለም አቀፍ ደረጃ ተመራጭ የሆነ ለሽልማት መብቃቱ አንድ ስለ ስራው ስኬታማነት አመላካች ነው ይላሉ። አቶ አንዳለም የኢትዮጵያም ቴሌኮም ዋና ስራ አስፈጻሚ በበኩላቸው እንደገለጹት አችመቱን ስንመለከት ድራማቲክ የሆነ ለውጥ ነው ያመጣን። ድራማቲክ ስልህ በርግጥ መንግስት ብዙ ኢንቨስት አድርጎበታል፣ ብዙ ሀብት ፈሶበታል። እናልባት እነዚህ የፈሰሰውን ሀብት ደምር ባስቀምጥል ለህዳሴው ግድብ የወጣው ጋር ተመጣጣኝ ነው ብዬ መውሰድ ይችላለሁ። 1.6 ቢሊየን ሲደመር 1.6 አሁን በቅርብ የበፊት 1.5 1.6 30 ሚሊዮን ዩሮ እነዚህ እንደምንበስታያቸው ወደ ህዳሴ ግድቡ ይመጣል። በዚህ ወቅት የነበረን የዛሬ 5 አመት 20 ሚሊዮን ደንበኛ መሸከም የሚችል ኔትወርክ ነው የነበረ። በአሁን ሰዓት ላይ ኩባንያው 20 ሚሊዮን ነበረ። በአሁን ሰዓት ላይ 80 ሚሊዮን ደንበኛ መሸከም የሚችል የኔትወርክ አቅም ዘርግተናል። በአሁን ሰዓት ላይ በግዲ በአራት ጥፍ ነው የሮጠው ማለት ይችላል። በአቅም ደረጃ ስትመለከተው በቴክኖሎጂ ደረጃ ስታየው ደግሞ ዓለም የደረሰችበትን የቴክኖሎጂ ጫፍ እኩልኛ ማለት ካፒታል ውስጥ መለከተው አዲስ አበባ ፎርጅ ያለው which is LTE ሌሎች የሪጅናል እንትኖችን ስቀበሎችን ወረዳዎች ስትመጣ ደግሞ 3G ያላቸው which is HSP plus ምንለው ማለት ነው። በ 3.75G ነው በአንዳንድ ሀገርም ደግሞ 4G ነው የሚለው። ይሄ በሙሉ በዴታና በሌላ ስትመለከተው ኤክስትሪም የሆነ እምርታ ወይም ደግሞ ፍጥነት ባለው ሁኔታ ይሮጠበት ነው ብዬ ላስቀምጥ ይችላል። ከደንበኛ ብዛትም ስትመለከተው ከ6 ሚሊዮን
ወደ 43 ሚሊዮን ነው አንዴ ዘለለ። የዛሬ 6 አመት በትመጣስ 6 ሚሊዮን ደንበኛ ነበር የነበረ። በአሁን ሰዓት ላይ 43 ሚሊዮን የደንበኛ ተጠቃሚ አለ ኢትዮ ቴሌኮም ላይ። አሁን በቅርብ ስትመለከተው ከቮይስ ወደ ዴታም እየሮጠ ነው ያለው። ህብረተሰቡ ቮይስ ላይ ድምጽ ላይ ብቻ ነበር። አሁን ግን ወደ ዴታም ሺፍት አድርጎ ይጠቀማ ያለበት ነው። ሌሎችን እንድንመለከታቸው እንችላለን። ቴክኒካል ሊሆን ይችላል እንጂ ከነ አይስ ሳይድም ጋር ስትመለከተው ይሄ የኢንቨስትመንት ነው። ከነ ቫልዩ አድድ ሰርቪስ ጋርም ስትመለከተው ከ69 ሚሊዮን ደንበኛ በላይ መሸከም የሚችል ነው። 69 ሚሊዮን ቢያስቀምጥልህ ለምሳሌ ኢትዮጵያ ንግድ ባንክ 5 ሚሊዮን ደንበኛ ይዞ እኛ አንድ ብለን ነው የሚቆጥረው። በዚህ ሁኔታ የተደራጀ ከ69 ሚሊዮን በላይ ደንበኛ መሸከም የሚችል ነው። ሌላው በተለያዩ እንትኖቻችን አቅሞቻችን ማድጓል ወደ ወርልድ ክላስ ስታንዳርድ ሊያስገባን የሚችል አቅምም ገንብተናል። ስለዚህ በፊቱንና ያሁኑን ለማነጻጸርም ለማሰብም አይቻልም። በየትኛውም መንገድ በቴክኖሎጂውም በሰው ኃይሉም በአደረጃጀቱም በከስተመር ቤዝም ብትመለከተው በገቢም ታነጻጽሯችን የባለፈው በኢትዮጵያ በጀት አመት 21.5 ቢሊዮን ኢትዮጵያ ብር ነው ያስገባነው። በዚህ አመት 38 ቢሊዮን ኤክስፔክት እናደርጋለን። ይሄም ግን ደንበኞቻችንን አርክተን ህዝባችንን ተደራሽ አድርገን ተገቢውን የሆነ ዲቪደንድ ያገኘ ማለት ነው። በነገራችን ላይ ኩባንያ በአግባቡ ለህብረተሰቡ ድርሻውን ያከፋፈለ ያለ ኩባንያ ነው። በአምሳለ ባቡሩን የሚያስገደምበው ኢትዮ ቴሌኮም ነው። በየወሩ ግማሽ ቢሊየን መዛመድቡ ነው። ግማሽ ቢሊየን እስካሁን ከ19 ቢሊየን በላይ ባቡሩ ላይ ኢንቨስት አድርገናል። ሌሎችን ልትወስዳቸው ትችላለህ። የኩባንያው እንትን ለማነጻጸርም እንዲመች ተማሪዎቻችንን ወሰዳቸው። የስኩል ኔት የሚባላል ፕላዝማ። ፕላዝማ ማለት እያንዳንዱ ትምህርት ቤት መክፈል አይችልም። ኢትዮ ቴሌኮም ከ70 80% ላይ ደጉሞ ነው። እዛች የሚከፍሉት ቶክን የሆነች ነች። ወረዳ ኔት እንተመልከተው እሱም 70-80% ኢትዮ ቴሌኮም ተደጉሞ ነው። ይሄ ዋይርለሱን ደግሞ የገጠር ሽቦ አልባን ስትመለከተው ከ16000 ቀበሌ በላይ በገጠር ሽቦ አልባ አገናኝተናል። ይሄ ቢዝነስ ሞዴል የለው ትርፍ ኪሳራ አስልቶ ቢሰራ ኩባንያ አይደለም። እዛ ጋር ደንበኞቻችን አገልግሎት ማግኘት አለበት፣ ህብረተሰባችን አገልግሎት ማግኘት አለበት። አክሰስ ፎር ቴሌኮም ተብሎ ነው የሚሄደው እና ስታየው ማሲቭ ነው። በአሁኑ ሰዓት ላይ ኦልሞስት የከቨሬጁን ስትመለከተው የኔትወርኩን 85% የአገሪቱን ቆዳ በኔትወርክ ሸፍነናል። 15%ቱ ወይ ሰው የማይኖርበት ወይ ተራራ ወይ ወንዝ ነው። በፋይበር ዲፕሎይመንትም ስትመለከት which is very expensive ከ15000 ኪሎ ሜትር በላይ ዘርግተናል። ይሄ ማለት በፕራይቬት ውስጥ ደፍሮ ሊገቡበት የማይችሉት ነው። ምክንያቱም ሪተርን ኦን ኢንቨስትመንት 45 አመት ሊወስድ ስለሚችል። ስለዚህ ኩባንያውን ከበፊቱና ካሁኑ ስታነጻጽረው ከፍተኛ አቅም የፈጠረና ለመንግስትም ኢኔብለር ነው። በአሁኑ ሰዓት ላይ አስቻይ ነው። በፊት ምናልባትም ሌሎች ኢንዱስትሪዎች ሩጣዋል ኢትዮ ቴሌኮም መሬት ሆኖ ያስለቅስ ነበር። አገልግሎት መስጠት አልቻልም ነበር። አልቻልም ሳይሆን የለንም በሚትልበት ደረጃም ነበር በአንድ ወቅት ማለት ነው። ምክንያቱም እድገቱ ባንድ የመጣነ ጨፈለቀ። ያም እዚህን ያክል ባንዱ ድዛንጣ ይሄን ያክል መስመር አምጣ ከየትም ተካፓስቱ። ስለዚህ ተፋት ግን ነው የደረስንበት። አሁን ግን ምን ፈተግበት የለም። ሪላክስ አርገን ትንሽ ትንሽ ያረግን የሚፈልገውን ካፓሲቲ ምን ሰጥበት አቅም ላይ ደርሰናል። የመንግስትንም ብዙዎቹን ሂንትኖችን እቅዶችን ሊያሳካ የሚችል አደረጃጀትም አቅምም ቴክኖሎጂም ዲፕሎይ አድርገናልና የበፊቱና አሁኑን ለማነጻጸር ምናልባት ለጋሲን ሁሉ ግዜ ሪስፔክት ታደርጋለህ። አሁን ግን ያለው የሳይንሱም አርቱም ቴክኖሎጂውም ድራማቲክ ሺፍት ነው ያለውና ጥሩ ሁኔታ ላይ ነው ያለነው ማለት ይችላልው። ግን ከሚሽናችን አንጻር ይሄም ልክ አሁን ካለው ነው። ከሚሽናችን አንጻር ግን ገና ይቀረናል። ብዙ ይቀረናል። ሚሽናችን ብዙ ነው። የሰጠን ኃላፊነት ብዙ ስለሆነ ከሚሽን አንጻር ገና ነው። እንሸለምም ምን እንባልም ለውጥ አለ፣ ፕሮግረስ አለ። ይሄዳችሁ ነው እንጂ መንግስት ካስቀመጠልን ሚሽን አንጻር ግን ገና ነው። ብዙ መስራት ተጠበቀብን። ኢትዮ ቴሌኮም ከዚህ ግዙፍ የማስፋፋት ጥረቱ ጀርባም የማስፋፋቱ ዓላማም የቴሌኮም አገልግሎት በመላው ሀገሪቱ የማዳረስና ተገልጋዮችንም በዘመናዊ መገናኛ አውታር ተጠቃሚ እንዲሆኑ ማስቻል ነው። ኢትዮ ቴሌኮም የማስፋፋት ጥረቱን በሌላ በኩል ተቋሙን ከአፍሪካና መሰል ሀገሮች ጋር በዋጋም በሽፋን በጥራት ተቀራራቢ ማድረጉ ደግሞ ተገቢና አስፈላጊ ነው። አሁን የኛ ቅድም ያስቀመጥኩ ወደ ትራንስፎርሜሽን ሲገባ የኩባንያ እንደ መንግስት ኩባንያ ሆነን አንስራ ነው። ልክ እንደ አንድ ፕራይቬት ሴክተር ኩባንያ ሆነን እንስራ ነው።
ወደ ወርልድ ክላስ ስታንዳርድ ለመግባት ወደ ሌሎችም ላይ ለመሄድ ኢቴክስ ላይክ ረጅም ጊዜ ሊጠይቀን ይችላል። አሁን ግን ሁሉ ጊዜ ያለንበት ፕሮግረስ አፕሪሼት ያደረግነው ነው የሚለው አንድ ንጽጽር ላስቀምጥልህና በግዝፈት ወይንም ደግሞ በአቅም በትልቅነት ኢትዮ ቴሌኮም ከአፍሪካ ጋር ሲነጻጸር ይሄን አይደለም የጂኤስኤም ኢንተለጀንስ የሚባል ያወጣው ሪፖርት ነው በአፍሪካ ሁለተኛ ነው በግዝፈቱ በትልቅነቱ በአለም 38ኛ ነው የዛሬ 6 7 አመት ብትሄድ 10 ምናምንኛ ነበር ስለዚህ እዚህ ጋር በግዝፈት በአቅም ደረጃ ስትመለከተው አሉ የሚባሉ ኩባንያዎች ውስጥ ነው ያለነው ኢቭን ከሚበልጠን ናይጄሪያ ውስጥ ያለው ኤምቲኤን ነው ከዛው ጫለው ግን ኦልሞስት ከኛ 10 ነው ያለው ማለት ይችላል ይሄ ከአቅም ጋር ወይንም ደግሞ ከትልቅነት ጋር ስታስተያየው ነው ከዋጋ ጋር ምስተነጻጽረው በሁለት ከፍዬ ነው ማስቀምጥልህ አንዱ የፊክስድ ላይን ነው the cheapest ነው በአለም ላይ ርካሽ የሚባለው በፊክስ መሬት ቤት ውስጥ ባለ ስልክ ርካሽ የሚባለው ይሄንንም ገብተው የአይቲዩ ሪፖርት ማየት ይችላል እዛ ላይ በደረጃ አስቀምጦታል ምን ያህል ማን መቼ ምን እንደሚያስከፍል የኛ በ6 ደቂቃ 20 ሳንቲም ነው እናስከፍለው ለላንድ ላይ ሁሉ ወደ ሞባይል ስለሄደ ይሄ ምን ትርጉም አለው ለትለይት ስለይት ይችላል ግን ይሄ አንዱ ነው በዚህ ኤሪያ ላይ ተወዳዳሪ ብቻ ሳይሆን the best ነው በፕራይስ ተመጣ በሞባይል ብትመለከት ዴታ ጋር ያቀናጀን ያወዳደርስ ካልሄድን በስተቀር አሁን በሞባይል ከኢስት አፍሪካ ቺፕ ነው ትልቁ አሁን ያ ጋር ያለብንና አሁን ዴታ ጋር በተያያዘ ሪቫይዝ ማድረግ አሁን በቅርቡ ዋጋ ከነሰናል በሜጋባይት የነበረን 46 ሳንቲም ወደ 35 ሳንቲም አውርደናል አሁን ይሄ ዊዝን በሲምፕሊ የምትገዛው በራስህ በፓኬጅ ከገዛው ግን እስከ 0.10 ሳንቲም ሊሄድ ይችላል ስለዚህ እዚህ ጋር የምትመለከቱ በዋጋም አሁን እዚህ ጋር ተወዳዳሪነት አለን ነገር ግን አንድ ቻሌንጅ የሚያደርገን አለ የራሳችን ሰብማሪን ኬብል የለንም የራሳችን የሆነ ላንዲንግ ስቴሽን የለንም መውጫዎቻችን ጌቶቻችን አንዱ በጅቡቲ ነው ሌላው በሱዳን ነው ሌላው በኬንያ ነው በሶማሊያም የጀመረ ነው ከነዚህ ሀገሮች ነው የምንገዛው ስለዚህ እዛ ጋር የሚመጣብን ኦፕሬሽናል ኮስቶች አሉ ያን ሁሉ ግን ችለን በድምር እንደ አገር ቀድም ያስቀምጥልሃለሁ የስኩል ኔት በነጻ ምንሰጠው የሩራል ኮኔክቲቪቲ የቪዲዮ ኮንፈረንስ የወረዳ ኔት እነዚህን ደምረ ስትመለከታቸው ኩባንያው ላይ ኮስት ቢር የሚያደርገውን ማየት ይችላል እዚህ ኤሪያ ላይ የአፍሪካ ሀገሮች ወይም ሌላ ሀገሮች ላይ ሲገባታቸው የት ቦታ ላይ ቢዝነስ ማገኘው የት ቦታ ላይ ኢንቨስት ባርክ የተሻለ ገንዘብ አገኛለሁ ነው እንጂ አክሰስ ቱ ቴሌኮም እንደኛ ሀገር አስቀምጦ የሚሄድበት ማግባብ የለውም እና አንዱ ትልቅ በአይቲዩም ራሱ ደረጃ ሲያወጣ ሁሉ ጊዜ ዝቅ አርጎ ያወጣል የኛን አንደኛው ምንድነው እነዚህ 16 ቀበሌ ያገናኛቸው ሂሳብ ውስጥ አይከተልም ምክንያቱም ስታንዳርዱ ሌላ ስለሆነ በየ ዩኒቨርሲቲው ኢንተርኔት ካፌው የሚጠቀመውን የኢንተርኔት ተጠቃሚ ግምት ውስጥ አይከተም አሁን ስታንዳርዱ የተለየ ስለሆነ ስለዚህ አርጊው አናረግም እዛው ስለኛ ተብሎ ይካተት ብለን አይደለም the fact ግን መሬት ላይ ስትመጣ ግን ህዝባችን ተጠቃሚ እንዲሆን ያደረግንበት አግባብ አለ ብየንም ወስደው ስለዚህ አንዱ ነው ማነጻጸሬ ህብረተሰብን ማዕከል ያረገ ድሃውን ማዕከል ያረገ ባላንስ አርጎ እየመራ ያለ ኩባንያ ነው ብየንም ሄደው ምክንያቱም አሁን አብዛኛዎቹ ኬንያም ትርት ይችላል ኡጋንዳም ትርት ይችላል ከተወሰነ ገጠር ቀበሌዎች ጋር አስተጣ በመኪና ሞባይል ሊሆኑ እንትኖችን ቢቴሶችን ይዘው ከመሄድ በስተቀር ኮኔክቲቪቲ የለም አንዳንዱ ገበሬውን ማዕከል ያደረገ ነገር አታይ ማስፋርሶ አለው ስለዚህ ይሄ የኛ ከሌሎች አፍሪካ ጋር ለየት ያደርገዋል የሚል እምነት ነው ያለው የቴሌኮም ዘርፍ ባለፉት አመታት ባከናወናቸው የተቋም ትራንስፎርሜሽን እና ባካይዶ መጠነ ሰፊ የቴሌኮም መሰረተ ልማት ዝርጋታም በገጠርና በከተማ ነዋሪዎች መካከል በቴሌኮም ሴክተር ያለውን ሰፊ ልዩነት ማጥበቡ በውጤታማነቱ የሚገለጽ ነው። ከሀገሪቱም የልማት እድገት ጋር በርግጥ በተመሳሳይ ፍጥነት እንዲያድግ መደረጉ የቴሌኮም ዘርፍ ለሀገሪቱ እድገት መፋጠን መልሶ በኩል ሚና መጫወት እንዲችል አቅም የሚፈጥር ነው። የተገልጋዩ ቅሬታ ሲመጥያቄን አብረን ማንሳታችን አልቀረም። ከምን የመነጨ ይሆን የሚል ጥያቄን ተያይዞ ቀርቧል። ወይንስ ተቋሙ እነዚህ ችግሮች አሁን ተፈተዋል ወይንስ ቀጣይነቱ ደግሞ በሂደት የሚፈታ ነው የሚል አቋም አለው የሚል ጥያቄን አያይዘን ለዋና ስራ አስፈጻሚ አቀርበናል። ጥሩ ሱድሮ ነው ይሄኛው ድሮ ቻሁን ያልካት የዛሬ አመት በሪጅን የዛሬ ሁለት አመት በአዲስ አበባ
በጣም የተበሳጨ ደንበኛ የነበረን ወቅት ነው። ሲማረር ነው የምትመለከተው። ምንድነው አቅም ነው ያንገዚ ያነሰ አቅም ካፓሲቲ አሁን በቅርብ ነው ስዋፕ አድርገን የነበረውን አሮጌ ኔትወርክ በአዲስ የተካነው። አሁን ኢትዮጵያ ውስጥ ተመጣ አሮጌ የሚባል ኔትወርክ የለም። ትልቅ እድሜ የምትለው 2 አመት ነው። ይባልፍ አዲስ አበባ ፈጥነን የገባንበት ነው። አሁን አልባት በአንዳንድ ኢንሲደንቶች አሁን እኔ ኔትወርክ ኳሊቲ አሁን ብስጭት ያለበት ደንበኛ አለ ብዬ ልወስድ አልችልም። ኢንሲደንቶች ግን ያጋጥሙናል። የትኛውም ዓለም ላይ እንደሚያጋጥም ዛሬ እኔ ዩኬ ሆነ ፌለሪቲ ያጋጥመ ኮልድሮፕ ያደርጋል። እዚህ ለንደን ላይ 3-4 ጊዜ ኮልድሮፕ አጋጥሞኛል። የዚህ አይነት ኮልድሮፕ ሊያጋጥም ይችላል። ያችን ኮልድሮፕ ግን ይዘህ በመንግስት እጅ ላይ ስለሆነ ነው ይሄ ኩባንያ ኤፊሽንሲ አይደለም አጀንዳ መሆን የለበትም። ጀስት ጎ ኤንድ ቼክ ኢት። ባለበት ሁኔታ ላይ አሁን እንደማንኛውም የቴሌኮም ኦፕሬተር ስታንዳርድ ውስጥ ነው ያለን። የሚቀሩ ነገሮች ግን አሉ። የሰርቪስ ፕሮቪዥኒንግ ቅልጥፍና ህብረተሰቡ እሱ እየመጣ ነው ያለ ነው። እና እንዳጠቃላይ ነው አሁን የተባለችው ምናልባት ወደ ሂስትሪ ነው መስዳት ወደኛ የተሻለ ነገር አምጥተናል የሚል እየታለኝ ወደፊት ግን ያስተካከል የበለጠ ህብረተሰባችን ምክንያቱም ዲማንዲንግ ሶሳይቲ ፈጥረናል። በጣም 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 ዲማንዲንግ ሶሳይቲ ፈጥረናል። ያ ሶሳይቲ ፈልገው ማቅረብ አለብን። አችን ስታቀርብ ለትችን አምጣ ይላል። ስለዚህ በዛ ሌቭል ነው የሚመዝነው። ስራ ግን ተጠብቀናል። የቴሌኮም ዘርፍ አሁን ካለበት ወደ ተሻለ ደረጃ ሊደርስ የሚችለው ለግሉ ባለሀብት በሩን ክፍት ቢያደርግ ነው ከሚለው አስተያየት ጀምሮ የለም የኢትዮ ቴሌኮም ዘርፍ ለግሉ ባለሀብት ክፍት መደረግ የለበትም የሚል መከራከሪያ የሚያቀርቡ ወገኖች አሉ። በእነዚህ አስተያየቶች ዙሪያ የተቋሙ አመለካከት ምንድን ነው ማለታችን ደግሞ አልቀረም። ዋና ስራ አስፈጻሚው አቶ አንዳለም በበኩላቸው የሚሉን እዚህ አሁን ዩኬ ጋር የዩናይትድ ኪንግደም መንግስት ስለ ኢንፍራስትራክቸር ሲጨነቅ አታየው። ኦልሬዲ ቅድመ አያቶቻቸው ገንብተውላቸዋል ዘርግተውላቸዋል። እነሱ አሁን የሚጨነቁት ስለ ሴኩሪቲ፣ ስለ ሶሻል፣ ስለ ሌላኛው ዓለም። እኛ ገና እዛ ሌቭል ላይ አልደረስም። አሁንም መንገድ እየቆፈርን ነው። አሁንም ቴሌኮም እየዘረጋ ነው። አሁንም መብራት እየዘረጋ ነው። ኤሌክትሪፊኬሽን ገጠር እያለ አሁንም በየአርሶ አደሩ እዚህ አርሶ እንትን የለም ሪጌሽን እያልን ይሄድንበት ነው ያለን። ስለዚህ እነዚህ ምልከታዎች ፕራይቬታይዝድ ቢሆን ይሻላል ብለው አንድ ሁለት ሶስት የሚያስቀምጠዋሉ። ሰከንድ ላይሰንስ ብሰጡ ብለው አንድ ሁለት የሚለዋሉ። የለም በመንግስት እጅ ነው መቀመጥ ያለበት የሚል አለ። እኛ ደግሞ እንደ መንግስት አሁን ያለው ይሄ በየትኛውም መንገድ በአሁኑ ሰዓት ላይ ኩባንያው ፕራይቬታይዝድ አይሆንም፣ ሰከንድ ላይሰንስም አይሰጥም። ባለፈው የኢኮኖሚስት ሰሚት አዲስ አበባ ላይ ሲያካሄድ ጠንካራ አድርገው ይዘውኝ የነበረው በዚህ ነው። ግልጽ አቋም ግን ብላክ ኤንድ ዋይት ሶሊድ የሆነው ፕራይቬታይዝድ ቢሆንም ሰከንድ ላይሰንስም አይገባም። ምንድን ነው ምክንያቱ የሚለውን እዚህ ጋር እንደ አገር ማየት ይጠበቅብናል። እንደ ኢትዮጵያዊ እንደ አንድ ነጋዴ አዎ ፕራይቬታይዝድ መሆን አለበት። ነጋዴ ፕሮፊት ማክሲማይዝ ማድረግ ስለሚፈልግ ማለት ነው። እንደ አገር እንደ ህዝብ ተደምረን ስናየው ግን አይጠቅምንም። ገና ድሀ ስለሆን ገና ገንዘብ ስለሚያስፈልገን ገና ኢኩዊቲ እና ኢኳሊቲ መፍጠር ስላለብን የብሔር ብሔረሰብ እኩልነት ብለን እየሄድን ነው። በልማት ተደራሽ ብለን እየሄድን ነው። እንዴት አድርገህ ነው ነገጧት አፋር ላይ፣ እንዴት አድርገህ ነው ነገጧት ሶማሌ ሪጅን ላይ፣ ጋምቤላ ላይ፣ አሶሳ ላይ የቢዝነስ ሞዴል አስልቶ እዚሽ ጋር እንደ አንቴና አልተክልም የሚል አካል ቢመጣ ምንድን ነው መልስ የምሰጠው? ለህብረተሰቡ ደግሞ ያስቀመጥክለት አለ ዩ ሃቭ አክሰስ ፎር ቴሌኮም ብለዋል። ለቴሌኮም አክሰስ እዚህ ጋር አሁን የኛ ጋር የኢኮኖሚ ጉዳይም አይደለም፣ የሴኩሪቲ ጉዳይም አይደለም፣ የሌላ አካል እንዳይገባም ለማለትም አይደለም። ይህን ኩባንያ እንፈልገዋለን ህብረተሰባችንን ባላንስ አድርገን ለመምራት በየገጠሩ ለመዘርጋት። ይሄ ቅድም 16 የቀበሌ በሩራል ኮኔክቲቪቲ ማንም ሊሰራልን አይችልም። ነገቷ ትምህርት ቤቶቻችን ክፈሉ ቢባሉ መክፈል አቅም የላቸውም። ልጆቻችን ተመልሰው ወደ ሌላ ወደ ድሮ አሰራር ነው የሚመለሱት። የመንግስት ካዝናዎችም አሁንም ናጋ ያደርጋሉ። ምክንያቱም ገና ግብር በስነ ስርዓቱ ካለመክፈል እየተቸገር ነው። ስለዚህ ትልቁ ነገር ህብረተሰባችንን በቴሌኮም ተደራሽ ማድረግ ቱ ዘ ኤክስቴንት በነፃ መስጠት ነው። ቱ ዘ ኤክስቴንት ቢዝነስ ሞዴል እየተሰራበትም አይደለም። ዋናው ዓላማ ህብረተሰቡ በቴሌኮሙ በአግባቡ መጠቀም መቻል አለበት ነው። ካልሆነ ግን ሰከንድ ላይሰንስ ሰጠህ ወይም ደግሞ ፕራይቬታይዝ አድርገህ መንግስት ያቀዳቸውን መጀመሪያ ለህብረተሰቡ ቃል የገባቸው መፈጸም አይችልም። በአሁኑ ሰዓት ላይ ኩባንያ እንፈልገዋለን። ኦኬ ባቡሩ እያሰራ ነው፣ ሁለተኛ ነው እሱ። ተጨማሪ ሌሎች የመንግስት ፕሮጀክቶች ሲመጡ ይሄዳሉ። አንድ ጥሩ ምሳሌ ልስጥህ።
ባለፈው ሱዳን እጄ ነበር እና እዛ ሱዳን ላይ የሱዳቴል ዋና ስራ አስፈጻሚ ጋር አብረን ተገናኝተን ነበር። ሱዳን ውስጥ አራት ኦፕሬተሮች አሉ። ሱዳቴል፣ ካናርቴል፣ ዘን እና ኤምቴል ነው። እነዚህ ኩባንያዎች ሱዳቴል ብቻ 30% የመንግስት ያለው በሙሉ የሰበሰቡትን ገንዘብ አገሪቱ ሰርኩሌት ያደርጋል። አንስተው ሌላ አገር ወዳላቸው ፕሮጀክት ነው የሚወስዱት። ለንደን በተካሄደው ኢትዮ ቴሌኮምን ተሸላሚ ያደረገው ስነ ስርዓት ላይ ዋና ስራ አስፈጻሚው አቶ አንዳለም አድማሴ በተመሳሳይ እንደገለጹት የቴሌኮም ሴክተሩን በአገሪቱ ላለፉት 5 አመታት በተነደፈው እቅድ እና የትራንስፎርሜሽን ዘመን ወቅት ላይ በአምስት አመቱ እቅዱን ሙሉ በሙሉ ያሳካና በቀጣዮቹ 5 አመታትም የተቀመጠለትን እቅድ ለማከናወን መጀመሩን ገልጸዋል። Now, very recently, our government entered into an investment on this sector. First, our government was focusing on education, health, and the like. After that, it's not only this, it's better to focus on the technology. Very recently, it means like maybe 15 years before, our government invested on this industry like a $1.5 billion for the telecom expansion project. And then 2010, this is not yet enough, unless you have the best leadership, management, internal process, all the equipment do not give you the maximum benefit out of it. Therefore, the government hired the best telecom operator in this planet. Actually, France Telecom already worked with us and we gave them the contract management for them. They just manage all the whole management for the past 2.5 years. That is a €30 million contract management for Orange. So they successfully hand over this management for the Ethiopians. And then after, now we enter into another additional investment, which is a $1.6 billion expansion. This gives us the second biggest telecom operator in Africa. And now we are moving to what we call the transformation of the nation. So trying to enable, and then the contribution of the GDP from the telecom, we are moving to 3.5%. So our company is expected to this. So this is the establishment of the Ethio Telecom, which previously called as Ethiopian Telecommunication Corporation. And now this company, this is the GTP, what we call the GTP in our country, our government declared a war against poverty, against starvation. And because of that, we have a 5-year plan. This is the first growth transformational plan, which is completed last year. And then the responsibility that is given for Ethio Telecom, we successfully manage all the plans. And then we move to the second one. This is what you can see, the customer base. Currently, we have a total of 40 million subscriber base. And you can see the revenue in terms of the data, internet, mobile, fixed line, because this company is an integrated telecom operator. ዝግጅታችን ማጠቃለያም በውጭ ሀገራት የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን በቴሌኮም ዘርፍ ላይ ምን አስተዋጽኦ ማድረግ ይችላሉ በሚል ለንደን ወደሚገኘው የኢትዮጵያ ኤምባሲ ጥያቄያችን አቀርበን ነበር። አቶ አስመላሽ በቀለ የፐብሊክ ዲፕሎማሲና የኮሙኒኬሽን ካውንስለርንም አነጋግረናል። ዲያስፖራ ጋር በተያያዘ ቅርብ ጊዜም ሴክተሩን በበላይነት የሚመሩት ከፍተኛ የመንግስት አካላት የተገኙበት በአፍሪካ ህብረት ቴሌኮንፈረንስ ተደርጎ ነበር። ICT ET በሚለው ሴክተሩ በየጊዜው በርካታ በሙያው ልምድ ያላቸው ዕውቀት ያላቸው ሙያተኞች ይፈልጋል። ስለዚህ በእንግሊዝ ሀገርም ሆነ በሌሎች ሀገራት የሚገኙ ዲያስፖራና ትውልደ ኢትዮጵያውያንም በዚህ እድል እንዲጠቀሙ በዚህም እንዲሳተፉ በመንግስት ጥሪ ተላልፏል። ኤምባሲያችንም ይህንን እድል መጠቀም የሚፈልጉ ሐሳቡም ወቀቱም ፍላጎቱም ያላቸው ዲያስፖራ በተናጠልም በቡድንም ከመጡ ለማስተናገድ እንደሚያስተናግድ ከሚመለከታቸው ሴክተር መስሪያ ቤቶችም እንደሚያስተሳስር ድጋፍ እንደሚሰጥም በዚህ አጋጣሚ መግለጽ ፈልጋለሁ። ክብራትና ክብራን ተመልካቾቻችን ከለንደን የኢትዮጵያ ኤምባሲ የሚዲያ ዝግጅት ክፍል የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዳለም አድማሴ እዚህ መስሪያ ቤታቸው ለሽልማት በመጡበት ወቅት
አግንተን የሰጡን ቃለ ምልልስ በተከታተላችሁት መልኩ አቀርበናል ዝግጅቱን እናበቃለን መልካም ጊዜም